ሰላም ለእናንተ ይሁን እንዴት ከረማችሁ ወደ ሁለተኛው ነው የሚሄደው አሁን ሁለተኛው በትዳራችን ውስጥ የበቀለን አረም ያለም ማረም የሚል ነው በትዳራችን ውስጥ የበቀለን አረም ያለማጉረምረም ማረም ብዙ አይነት አረሞች በቤተሰብ ውስጥ በትዳር ውስጥ በቅሎ ይሆናል በትዳራችን ውስጥ የበቀለን አረም ያለም አጉራምረም ማረም ያለም አጉረምረም ማረም በሀገር ውስጥ የበቀለን አረም የዓለም አጉረምረም ባለም አጉረምረም ማረም ስናጉረመርም ቁልፉ ይጠነክራል ስናጉረመርም በአንድ ጋን የተዘጋው ሁለት በሁለት የተዘጋው ሶስት ይሆናል ስናመሰግን ስል እየቀነሰ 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 ይሄዳል እስራኤላውያኖች በምድረ በዳ አጉረመረሙ ከዛስ በምድረ በዳ ሞቱ ያውቃላችሁ እስራኤላውያኖች አርባ ዓመት በምድረ በዳ ሲጓዙ ስራቸው ነበረ እንዳያርሱ እግዚአብሔር ነው የሚመግባቸው ፋብሪካ ልብስ ፋብሪካ እንዳይከፍቱ ልብሳቸው አያረጅም ጫማ ፋብሪካ እንዳይከፍቱ ጫማቸው አያረጅም አርባ ዓመት ሙሉ የሚገርም ነው ሳይዛቸውም ሲጨምር ዝም ብሎ ይጨምራል ጫማው ልብሱ የእግዚአብሔር ስራ የእግዚአብሔር ስውርጅ የምትገርም ነች አዎ እድሜያቸው ሲጨምር እኮ ልብሱም መጨመር አለበት አርባ ዓመት ሲቆዩ ግን አያረጅም አያረጅምም ደግሞም ሳይዙም ይጨምራል እና ስራቸው ታዲያ ምንድን ነው ስራቸው መቃብር መቆፈር ነበር አንዱ ሲያጉረመርም ቆፈር ቆፈር አድርገው ቀብረው ሲሄዱ ሌላዋ ስታጉሮመርም ቆፈር ቆፈር አድርገው ቀብረዋ ሲሄዱ ሌላዋ ሲያጉረመርም ቆፈ አርባ ዓመት መቃብር ቆፋሪ ነበሩ ከዚህ አይነት ህይወት እግዚአብሔር ይጠብቀ ለወንድም ከመቆፈር ለእህትሽ ከመቆፈር ከወንድማማች መካዳድ መካካድ ከህትማማቾች መካካድ እግዚአብሔር ጠብቃችሁ ጉድጓድ የሚቆፍሩ እንዲህ አይነት አረምን በጊዜ ማረም ያስፈልጋል ለማረም ደግሞ አንዳንድ ነገሮችን አድርጉ ጊዜ ውሰዱ ልዩነታችሁን ተቀባበሉ ገቢያችሁን ግልጽ አርጉ አብራችሁ ደጉ ተከባበሩ ይቅር ተባባሉ ተሳሰቡ የልብ ጓደኛ ሆኑ ሀላፊነትን ተከፋፈሉ አትወዳደሩ ከጎረቤት ጋር አትወዳደሩ ከሌላ ጋር አትወዳደሩ አብራችሁ ጸልዩ ስጦታ ተሰጣጡ ተመሰጋገኑ ስፖርት አብራችሁ ስሩ ማህበራዊ ኑሮ አብራችሁ ሂዱ እንዲሁም ደግሞ ሜንቶር ወይም ደግሞ የግል አማካሪ ይኑራችሁ እነዚህ ሁሉ ሲሆኑ አረቡን በቀላሉ ማረም እንችላለን። ሜንቶር አላችሁ ባልና ሚስት የራሳቸው ሜንቶር ሊኖራቸው ይገባል ሜንቶር ማለት በተለያየ መንገድ የሚያሳድግ ከኋላ ከጀርባ ሆነ የሚመክር ችግር ሲገጥማችሁ ሄዳችሁ ሚስጥራችሁ የምታካፍሉት ስትጣሉ መጥቶ የሚያስታርቃችሁ አላችሁ እንዲህ አይነት የጋራ አንችም ወደ ቤተሰቦች ነው ምት አንተም ወደ ቤተሰቦች ወደ ጓደኞች እንደዛ ያለበት ከሁለታችሁ ውጭ የሆነ ከቤተሰብ ውጭ የሆነ በጣም ጥሩ ሰው እውነተኛ ሰው እግዚአብሔር የሚፈራ ለእውነት የቆመ ሜንቶር መካሪ ይኖራቸው ምናልባት ከዚያ ውስጥ አንዱን እኔን ብታደረጉኝ በጣም ደስተኛ ነ ላገለግላችሁ ፈቃደኛ ነ እኔ የብዙዎችን ሰዎች ሚስጥር ዬ እስከ መቃብር ድረስ ለመሄድ እስከ ሞት ለመሄድ የተዘጋጀው ሰው ነ ስለዚህ ከዚህ ምናልባት ችግር ሲገጥማችሁ ብቻ ሳይሆን ችግር ሳይገጥማችሁም ስለ ትዳሬ መማር ፈልጋለሁ ብትሉ ደውሉልኝ ምክር ብትፈልጉ ደውሉልኝ እና ይህንን እናደርጋለን ማለት ነው እና ሜንቶር ያስፈልጋቸዋል ስለዚህ በትዳራችን ውስጥ የበቀለን አረም የዓለም አጉረምረም ማረም ሁለተኛው ቁም ነገር ነው እንግዲህ ዛሬ ትዳራችን እንዲረጋጋ እንጂ እንዳይናጋ የሚያደርጉ ስድስት ቁም ነገሮች እያስተማርኩ ነው ሁለተኛ በትዳራችን ውስጥ የበቀለን አረም የዓለም አጉረምረም ማረም ያን ጊዜ ትዳር ይረጋጋል አገርም ደግሞ ይረጋጋል ትዳራችን እንዳይናጋ ነገር ግን እንዲረጋጋ የሚያደርገው ነገር የበቀለን አረም ማረም ነው ምንም ሌላ አማራጭ የለም ማማረር ማረም ሶስተኛው ሶስተኛው ትዳርና አገር እንዲረጋጋ እንጂ እንዳይናጋ ከሚያደርጉ ሶስተኛው አንዳችን በሌላችን የምናፍር ሳይሆን አንዳችን ሌላችን የምናደፋፍር ነው መሆን ያለብን አንዳችን በሌላችን የምናፍር ሳይሆን የምናደፋፍር እንሁን እንሁን አንዱ ከዚህ ከአሜሪካ ሄዶ እዚያ ኢትዮጵያ ሊያገባ ፈልጎ በፌስቡክ ነው የተዋወቁት እና በቃ የሚጻጻፉት ነገር በቃ ሚገርም ነው መንፈሳዊ ነገርም ነው አለበት ስጋዊም ነገር አለበት እና የተለያየ ነገር እዚያ ሄዶ አገኛት አብረው ሻይጠጡ ቆንጆ ልጅናት አለ ከዚያ ፓስተርሽን አስተዋውቂኝ ስላት ቆይ ነገ ትላለች አለ ቆይ ነገ ትላለች እኔ ሄድኩበት ቀን አለቃ አለ በቃ ወር ሞልቶኝ ልመጣ ነዋል ስላት አይ ወደፊት ስንጋባ ታየዋለህ አለችኛ ለ ቤተሰቦችን አስተዋውቂኝ ነገ ስትል ነገ ስትል ስንጋባ ታያቸዋለህ ትላለች መጨረሻ ላይ ሳጣራ ቤተክርስቲያን እንኳን ልትር ቀርቶ ደጀ ሰላሙም አልደረሰችም አለ ብዙ አታላዮች አሉ መጠንቀቅ አለባቸው በጮኛሽ እማታፍሪ ከሆነ አስተዋውቂው ጓደኞች በጮኛ የማታፍር ከሆነ ቤተሰቦችን አስተዋውቃት ጮኝነታችሁን አገር ይሙቀው ፀሐይ አገር ይወቀው ፀሐይ ይሙቀው ለምን እንደሆነ ማታስተዋውቃት በሰቦችን ጮኛን አስተዋውቃት የማታፍር ከሆነ ማፈር ያለብም አስተዋውቂው ማፈር ያለብሽም አንዳንዴ እናፍራለን በእርግጥ በርግጥ ምናፍርበት የተለያየ የልጆች እናት ሰባት ዓመት እጮኛ በነበር ጊዜ አስታውሳለሁኝ ገና ለቤተ ክርስቲያን አላስታወቅ ነበርና በመጀመሪያው አንድ ዓመት ውስጥ በነገራችን ላይ ሰባት ዓመት እንድትቆዩ በዚህ ዘመን አልመክርም የመጀመሪያው ዓመት አንተ ታውቃታለት ታጠናለ ሁለተኛው ዓመት እሷ ታጠናለች ሶስተኛ ዓመት ላይ እንድትጋቡ ነው መክረው እና ከአንድ ዓመት በታች ደግሞ ባትጋቡ ጥሩ ነው ለምን ሰው እንደ ሎሚ ተቀምሶ ይኮመጥጣል እንደ ብርቱካን ይጣፍጣል አይባልም ሰው ትንሽ ጊዜ መውሰድ ያስፈልጋል ለመተዋወቅ ሆኖም ግን መተዋወቅን የመሰለ ነገር የለም እና በመጀመሪያው አንድ ዓመት ውስጥ ለቤተክሳን ገና አልነገርንም ለጓደኞቻችንም ገና አልነገርን እኔና እሷ ነበር በድብቅ የያዝ ነው እና ትዚ ለኛ ቀን ሻይ በመንገድ ስንሄድ እጄን እጇን እዚ እኔ እጅ ሶቶ ገብታ እንደዚህ ይዛለች በእንደዚህ እና በመንገድ ላይ ወክ እናደርጋለን። ያው በጮኝነት ጊዜ ከተጋባን በኋላ በግራች ሂዱ ብንባል ይህን ሁሉ ኪሎ ሜትር በጮኝነት ጊዜ ፉት ነው በአንድ ጊዜ በአንድ ጊዜ ከአየር ጤና ፒያሳ በግር በአንድ ጊዜ ከፒያሳ መገናኛ በአንድ ጊዜ እንግዲህ ማቃቸውን ሰፈሮች ነው ግን በሌላ ጊዜ ሲስፖርት ሩጥ ሲባል አይሆንም በታክሲ በጮኝነት ጊዜ ሀይሉ ሁሉ ይመጣል በቃ እንደ ለምንደ እንጃ ደስ ይላል እና በእግራችን ወቅ ስናረግ በጣም እንወዳቸውና የምናከብራቸው የቤተሳናችን ሽማግሌ ጋሽ መርጋ የሚባሉ ሰው መኪናቸውን ከሩቅ ስትመጣ ይሁኝ እና በጣም እናከብራቸዋለን እንፈራቸዋለን ጋሽ መርጋል የፍራታችን ከሪስፔክት የተነሳ ነው እና ከሩቅ መኪናዋን አቃታል ንሳቸውን ሲመጡ አይሁን ከዛ እሷ እንደዚህ አሉ እጅሽን አውጪ እጅሽን ከዚህ ከሶቶ ከገባሽበት አውጪ ከዚህ አውጪ አውጪ እጅሽን ምነው ነው ጋሽ መርጋ መኪናቸው መጡ አሉ እሷ አይለኛ ላት እንደ ነው እንደ የምታቀርበኝ የምታርቀኝ እስቲ ለይል ብላ ወገቤ ነቀፍ አረገችኝ አላበኝ አላበኝ አልኳቸሁ። ለግነቱ ጋሽ ሲመርጋ በጣም ጥሩ ሾፌር ናቸው ወደ ቀኝ ወደ ግራ ማላዩም ቀጥ ብለው ነው ሄዱት አላዩንም አረፍኩ አልኩ በኋላ ምን አልኩ በአስተዋውቅ ይሻለኛል ከዚህ ሁሉ ብዬ ለቤተ ክርስቲያን ማስተዋወቅ ለጓደኞች ሁሉ ሷጮኛ አይነት ብዬ አስተዋወቅ ከዛ በኋላ በመንገድም ሲሄድ ነፃ ነኝ ነው በቃ እና አንዳችን በሌላችን የምናፍር ሳንሆን የምናደፋፍር ነው መሆን ያለብን ጥሩ ነው መሆን ያለብን ማፈር የለብን አንዱ እሷ ድሃን እች ና እሱ ደግሞ ሀብታም ነው እና ሀብታም ነጋደ ነው እና እናቷ ሞታ እንደዚህ ያለች ድሃናቴ ሞታብኝ ከሰው መካከል ስፈልገው ሩቅ ቆሞ አየሁት አለች ሩቅ ቆሞ አየውት እዚያ አጠገቤ መጥቶ ጀርባዬን እየደባበሰ ያጽናናኛል ብዬ ስጠብቀው የእኔ ጮኛ መሆኑ እንዳይታወቅ የድሃ ጮኛ መሆኑ እንዳይታወቅ ሩቅ ተደብቆ አየሁት አለች ከዛን ጊዜ ጀምሮ አንጀቴ ቁርጥ አላለች የሶስት ዓመት ጮኝነት ፈረሰ በዚህ ምክንያት አጠገቧ ሆኖ ስስና ሲሶ ማሳጅ እየሰጠ ማጽናናት ሲገባው የእናት ሞት ከባድ ነው አይዞሽ የኔ ቆንጆ አይዞሽ እያለ ወደ ጆሮዋ እየተጠጋ ማጽናናት ሲገባው ሰው እንዳያየው ሩክ ቆመ እና አልሆነም እሷም ሌላም ሌላም ብዙ የተጨመረባት ነገር ነበረ ድህነቴን እንዳያስኩ ኖር በኔ አለች በእኔ የሚያፍር ከሆነ አልፈልግም የሚያደፋፍረኝ ሰው እንጂ የሚያፍርብኝ ሰው አልፈልግም ብላ ተወችው ጎበዝ ቴክስት ሳደርግለት አይመልስልኝም ይላሉ አንዳንዶች ስልክ ስደውልለት አይመልስልኝም ትንሽ ቆይቼ ደውላለሁ ደውላለሁ ይልና ይረሳኛል እንኳን ሊያደፋፍረኝ አፍርድ ብኛል መሰል ይረሳኛል ይላሉ አንድ ትሴት እንደዚህ ብላለ ሰርግ ስንሄድ እጁን ያዛረኩት አለች ወደ አዳራሹ ስንገባ ወረወረው አለች እጄን በቃ ወረወረው አትያሽኛለኛ በጣም ገረምኛለች ገና በተጋባ በስድስተኛ ወራቸው ገረመኝ አለች እ ድንግጥ ብዬሽ ብዬ እቤ ስንሄ ጠየኩት አለች ምን ነው ቅድም እጄን ወረወርከው ያዝ ሳረግ ወደ አዳራሹ ስንገባ ወረወርኩት አለ እሺ ሌላ ቀንም እንደዚሁ ሞከርኩት አለች ወረወረው አለ ይሄ ሰውዬ የሰው አይነት ሳይኖርበት አይቀርም ጸሎ ሳያስፈልገው አይቀርም ብዬ አሰብኩ አለች ይኸው ሀያ ሁለት ዓመታችን እስካሁን ድረስ እጅ መያዝ አይፈልግም አለች ይፈራል እኔ ያው ባህሪው ስለገባይ ትቸዋለሁ አለች ግን ይሄንን ያልተረዳ ሰው ትዳር ያፈርሳል መሮር የሚስትን መሮር እና እንደዚህ አታርጉ የምናፍር ሳይሆን የምናደፋፍር ነው መሆን ያለብ ያን ጊዜ ትዳር አይናጋም ይረጋጋል አገር አይናጋም ይረጋጋል በሀገራችን የምናፍር ሳይሆን ሀገራችንን የምናደፋፍር ስለ ሀገራችን የምንናገር መሆን አለብን እንጂ የምናደናግር መሆን የለብን